ሰላም ጤና ይስጥልኝ። እንዴት ናችሁ? በተለያየ ቦታ ሆናችሁ ይህን ፕሮግራም ለምትከታተሉኝ አስፋው ወልድ ነኝ። ስለዚህ ዛሬ ምርጥ በሆነ ርዕስ አብረን ለአጭር ቆይታ እንቆያለን። ሁላችንም ባለንበት ቦታ ሆነን ይህንን ጣፋጭ ምግቦች ወደ ውስጣችን ማስገባት ያስፈልገናል። የሰው ልጅ ሆዱ ርቦት ምግብ እንደሚያስፈልገው ሁሉ የሰው ልጅ አይምሮም ይራባል። የሚራበው ግን ምግብ አይደለም፣ የሚጠቅሙ ሀሳቦችን፣ የሚጠቅሙ ቃላቶችን፣ የሚጠቅሙ ማንነትን የሚገነቡ መልካም ነገሮችን በውስጣችን ሲገቡ አይምሯችን ይመገባል። አለዛስ የመጣ ሁሉ ቆሻሻኛ ላይ ሲደፋ ያ ቆሻሻ ደግሞ ውስጣችንን ይመርዘውና ሌላ በሽታ ውስጥ እንገባለን ማለት ነው። ስለዚህ እለት እለት ማለት ነው አእምሯችንን መመገብ አለብኝ። ሆዴ ርቦኛል ብዬ በቀን ሶስቴ ወይም ሁለቴ ልመገብ እችላለሁ፣ ከዛም በላይ ግን አእምሮዬ ተርቧል ብለን አስበን የምናውቅ ምን ያህል ሰዎች ነን? ራሳችሁን ጠይቁ። እኔ ለአእምሮዬ ለሆዴ ጊዜ ሰጥቼ እንደምመገበው ለአእምሮዬም ጊዜ ሰጥቼ እመገባለሁ የምትሉ ስንቶቻችሁ ናችሁ? እስቲ ራሳችሁን ፈትሾ። ለዚያ እኮ ነው ብዙ ጊዜ ለውጥ የማይኖረው ሁሌም ባለንበት የምንኖረው ባለንበት የምንረግጠው። የሰው ልጅ ቀን በቀን ራሱን ካላደሰ፣ ራሱን አፕዴት ካላደረገ፣ አዳዲስ ነገሮችን ለመማር ክፍት ካልሆነ፣ ያለኝ ይበቃኛል ብሎ የሚቀመጥ ሰው እዛው እየደነዘዘ እየደነዘዘ ይሄዳል ማለት ነው። ወይም ከእውቀት ነፃ ይሆናል። ከእውቀት ነፃ ስንሆን ደግሞ ኮናኝ፣ ወቃሽ፣ አማራ የምናማርር ሰዎች፣ ምስጋና ከኛ የራቀ ሁሌም ወቀሳ፣ ሰዎችን የምንወቅስ ሰዎች፣ የእኔ ጥፋት በሰዎች የማላክክ ግልጽ ነው። እንዲህ አይነት ሰዎች እንሆናለን። ሁልጊዜ ራሳችንን ለማደስ በማስተማር ራሳችንን እለት እለት በመማር በማወቅ በመጠየቅ ውስጥ ስንሄድ ግን አመክንያዊ ማንነት ሲኖረን ምክንያታዊ ነገሮች ላይ ስንመረኮዝ የበለጠ ማንነታችን፣ ብቃታችን፣ እድገታችን፣ ውጤታችን፣ ለውጣችን እየጨመረ ይመጣል ማለት ነው። ስለዚህ ዛሬም ለየት ያለ ምርጥ አጠር ምጥን ያለች ነገር ሼር ላደርጋችሁ ነው። ከዛ በፊት ግን ለቻናሌ አዳዲስ የሆናችሁ ሰዎች ሳብስክራይብ ማድረግ፣ ላይክ፣ ሼር፣ ኮሜንት እንዲሁም በየጊዜው የመለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቷን ጠቅ ብቻ ያድርጓት። ስለዚህ ቀጥታ ወደ ስልጠና ይገባለሁ። የዛሬ ስልጠናችን ምኑ ሶስቱ ራስን የመምራት ጥበቦች። ብዙ ጥበቦች ይኖራሉ በእርግጥ ግን ዛሬ የምናያቸው ከኔ ጋር ሶስት ነገሮችን ነው። ራስን የመምራት ጥበብ። ሰው ራሱን ካልመራ ሌላውን ሊመራ አይችልም። ሰው ራሱን ካልመራ ትዳሩን ሊመራ አይችልም። ሰው ራሱን ካልመራ ስራውን ሊመራ አይችልም። ሰው ራሱን ካልመራ ለሌሎች አርአያ መሆን አይችልም። ስለዚህ ራስን መምራት እጅግ በጣም ትልቅ ቫሊዩ አለው በህይወታችን ላይ። ያንን በምናደርግበት ሰዓት ብዙ ነገሮችን መቀየር እንችላለን። ብዙ ነገሮችን ቀድመን ማየት እንችላለን። ራሳችንን በደንብ መምራት የምንችል ወይም ጥበቡ ክህሎቱ ያለን ሰዎች ማለት ነው። ማንም ሰው በራሱ በሚገባ ሳይመራ የትምህርት ሂደቱን ማንም ሰው ነው ለም የትኛውም ሰው በራሱ በሚገባ ሳይመራ የትምህርት ሂደቱን፣ ስራውን፣ ትዳሩን፣ ቤተሰቡን፣ ድርጅቱን ሆነ ህብረተሰቡን በተሳካለት መልኩ መምራት አይችልም። ማንም ሰው ራሱን በሚገባ ሳይመራ፣ ራሱን ሳይገራ፣ ራሱን ወደ ተሻለ መንገድ ሳያስኬድ ትምህርቱን በአግባቡ እመራለሁ ማለት ዘበት ነው። ስራውን በአግባቡ፣ ትዳሩን፣ ቤተሰቡን፣ ድርጅቱን፣ ሌላም ሌላም ህብረተሰቡን የተሰጠውን ኃላፊነት በአግባቡ ሊወጣ አይችልም። ትልቁ ምንድን ነው? የሰው ልጅ ራሱን መምራት ሲችል ነው ሌላውን ማድረግ የሚችለው። ግልጽ ነው። ራስን የመምራት ሂደት ደግሞ በዋናነት የሚገኘው በለውጥ ስኬታማነት ከመያዝ ጋር ይገናኛል። በለውጥ ውስጥ ስኬታማነትን በመሻት ውስጥ፣ በመፈለግ ውስጥ፣ ለስኬት በመጣር ውስጥ፣ በማንበብ ውስጥ፣ በመጠየቅ ውስጥ፣ ከኛ ከፍ ያሉ ሰዎች ጋር በእውቀት በብዙ ነገር ከኛ ከተሻሉ ሰዎች ጋር የምንውል ከሆነ ያ የተሻለ ማንነት፣ የተሻለ ራስን መገንባት፣ ራስን የመምራት ጥበቡን እንላበሳል። ስለሆነም ስኬታማውን የራስ በራስ
መሪ ከስኬት ቢሱ የራስ በራስ መሪ ከሚለዩ ዋና ዋና ብቃቶች አንዱ የለውጥ አያያዝ ክህሎት ነው። ትልቁ ማለት የለውጥ አያያዝ ክህሎት ለውጥ ሲመጣ የሚያማርር አለ። ለውጥ ሲመጣ ወው ጥሩ እድል ይዞልኝ ነው የመጣው ብሎ ዝግጁ ለዛ እድል አዲስ ነገር ለማየት አይኑን የሚገልጥ አለ። አንዱ ደግሞ በቃ እንጀራ የዘጋብኝ ነገሮች እንደተሰነካከሉብኝ እንዲ ለወቀሳና ራሱን ለማማረር ራሱን ወደ ታች ዝቅ ለማድረግ የሚዘጋጅ አለ። ኬቱ ወራ ናቸው። የሆነ ለውጥ ሲመጣ ይሄ ለውጥ ለኔ የሆነ በረከት ይዞልኝ መጣ ብለን ምን እንቀበለው? ወይኔ ይሄ ስራዬን ሊያበላሽብኝ ነው፣ ይሄን መንገዴን እንዲያረግብኝ ነው ብለን ምን እንቀበለው? ምርጫው እናንተ ነው። የሚጠቅማችሁን ግን መምረጥ ትችላላችሁ። ግልጽ ነው? ይሄንን ነገር በደንብ ልናቀው ይገባል። በቃ የለውጥ አያያዝ ክህሎት ሊኖረን ይገባል። ለውጥ ሲመጣ ልክ ምንድነው የሚባለው? እንደ ሁኔታዎቹ መቀያየር ማለት ነው። ጥሩ ነገር ሲሆን በጥሩ ጎን፣ መጥፎ ነገር አዋዋላችንም እኮ ይስተናል። በጣም ትልቅ ሰዎች ጋር ምናወራው ወሬና ከትናንሽ ሰዎች ጋር ምናወራው ወሬ እኩል አይደለም። ቦታ መምረጥ ያስፈልጋል። ከሁሉም ጋር መመሳሰል መቻል አለብን። ማንነታችን እንዳለ ሆኖ ለውጡን ግን ልንዋህዶ ይገባል ማለት ነው። ሁሌ ክትፎ በልቶ የለመደ ሰው የሆነ ችግር ሲገጥመው ደረቅ ዳቦ ሲያገኝ አልበላም ማለት የለበትም። ደረቅ ዳቦኑ ግጥም አድርጎ መብላት ግልጽ ነው። ሁሌ ነገሮችን በተመቻቸ መንገድ ሳይሆን እንደ ሁኔታዎቹ አብሮ መለዋወጥ፣ እንደ ሁኔታዎቹ ራስን አብሮ ማስተካከል ያስፈልጋል ማለት ነው። ያ በጣም ትልቅ ቁልፍ ነው። አንደኛ የምናየው ለለውጥን ራስ በራስ የማነሳሳት ብቃት፣ በራሳችን ተነስተን ማንም ሳይገፋፋን፣ ማንም ሆይ ሆይ ሳይለን፣ ግልጽ ነው፣ በራሳችን መንገድ ተነሳስተን ለውጥን ማምጣት መቻል አለብን። ስለዚህ ራሱን በስኬታማነት የሚመራ ሰው ከሁሉም በፊት ማምጣት ያለበት ለውጥ ነው። አስቀድሞ በማየት በራሱ የሚያነሳሳ ሰው መሆን መቻል አለበት። ይሄ ሞቲቬሽናል ያለው ወይም ሰዎችን የሚያነቃቃ የሚያበረታታ፣ እሱ ቀድሞ አይቶ በዛ መንገድ ሰዎች እንዲሄዱ ማድረግ የሚችል፣ እሱ ቀድሞ ሰርቶት ሌሎች እንዲሰሩበት በዛ መንገድ የሚመክር፣ መንገድ የሚያሳይ፣ ፈርቀዳጅ የምንለው አይነት መሆን መቻል አለበት ማለት ነው። ሌላው ራሳችሁን የምትመሩት ሰዎች ስትሆኑ ምን አይነት ለውጥ መቼ መምጣት እንዳለበት ትረዳላችሁ። ያንን አስቀድማችሁ በማሰብ የህይወታችሁን ወይም የግንኙነት የህይወታችን የግንኙነታችን የስራችንን አቅጣጫ አስቀድመን መስመር የምናስይዝ ሰዎች እንሆናለን። አስቀድመን ማለት ነው። ምን ስንሆን ለለውጥ ራስን በራስ የማነሳሳት ብቃቱ ካለን፣ ችሎታው ካለን። አንዳንዴ የፈዘዘን ሰው እናንተ ስትሄዱ ንቅት የሚል ከሆነ ዩአራይት በቃ አንተ ትልቅ ሰው ነህ፣ አንተ ምርጥ መሪ ነህ። ሰዎችን የማነቃቃት ሰዎችን ስነ ልቦናቸውን የመመለስ የመጠገን ብቃት ስላለ ማለት ነው። ይሄንን በደንብ ልናቀው ይገባል፣ በደንብ አድርገን። ሁለተኛው ደግሞ ለድንገተኛ ለውጦች ምላሽ የመስጠት ብቃት። ያልተጠበቀ ለውጥ ሲመጣ ለዛ ለውጥ መልስ ለመስጠት ዝግጁ መሆን መቻል አለብን። ራሱን በስኬታማነት የሚመራ ሰው ከቁጥጥር ውጭ የሆኑ ለውጦች ሲመጡ ሳይደናገጥ ምን አይነት ምላሽ መስጠት እንደሚገባው በማወቅ የበሰለ ሰው ይሆናል ማለት ነው። የበሰለ የተረጋጋ ምንም ሳይደናገጥ ዋው ይሄ ነው እንደ የሆነው በጣም አሪፍ፣ ስለዚህ መፍትሄ እንፈልግለታለን፣ ምን ብናደርገው የተሻለ ነው፣ እንዴት እናድርገው፣ በምን አይነት መንገድ ይሄን እንፍታው፣ ለዚህ ምን አይነት መፍትሄ አለው። ስለዚህ ወደ መፍትሄው ነው እንጂ ወደ ችግሩ ሄዶ ሲያሰላስል ጊዜውን፣ ጉልበትን፣ እውቀቱን ምኑን ምኑን ሉዝ አያደርግም። ቶሎ ብሎ ወደ መፍትሄ ነው ማለት ነው። ስለዚህ መደናገጥ አያስፈልግም። ድንገተኛ ለውጦች ይመጣል ነው ያልጠበቅናቸው። እኛ የጠበቅናቸው ሰዎች በጠበቅነው ቦታ ላናገኛቸው እንችላለን። ስራችን እንደጠበቅነው ላይቀጥል ይችላል። ሁሉም ነገር እንዳሰብነው ላይሆንልን ይችላል። በዛ ሰዓት ላይ ምላሽ የምንሰጥበት መንገድ በጣም የተጠና መሆን መቻል አለበት። መደናገጥ መደነባበር አያስፈልግም ማለት ነው። ራሳችንን የምንመራ ሰዎች ስንሆን ዙሪያችን ያሉ ሰዎችም ሆኑ ሁኔታዎች ሊለወጡ እንደሚችሉ ስለምናውቅ ነው። ለለውጦቹ ስሜታዊ ምላሽ ሳይሆን አመክንዮአዊ ምላሽ ነው የምንሰጠው።
አያችሁ፣ በስሜት ተነስተን የሆነ ነገር ሲባል ለዚህ እንዲህ ነው ማለት ሳይሆን በምክንያት ይሄ ቢሆን በዚህ ምክንያት እንዲህ እንዲህ ይደረጋል፣ ይሄ ባይሆን ደግሞ ይሄ ሊመጣ ሊከሰት ይችላል ብለን የመስጠት ብቃቱ ሊኖረን ይገባል። በምክንያት ነው ሰዎች ስታስረዷቸው እናንተን የመረዳት አቅማቸው ከፍ ይላል። ዝም ብላቸው እንዲህ ነው በቃ እንዲህ ሊሆን ይገባል ካላቸው ከዛ ሰው ጋር ትጋጫላቸው እንጂ ነገሩ በቀላሉ አይፈታም ማለት ነው። ሶስተኛው የለውጥ ትንበያ ይሄ ኢማጂኔሽን፣ ነገ እንዲህ ሊሆን ይችላል፣ ነገ እንዲያ ነገር ሊፈጠር ይችላል፣ ስለዚህ ለዚህ ነገር እንዲህ ማድረግ አለብን ቀድመን ማየት መቻል፣ በምናብ ነገሮችን ስሎ ቁጭ አድርጎ ማየት። ራሱን በስኬታማነት የሚመራ ሰው ወደፊት ሊመጡ የሚችሉ ለውጦችን አስቀድሞ መተንበይ ወይም በማየት አስፈላጊውን ዝግጅት ያደርጋል። በሚቀጥለው ክረምት ነው፣ በሚቀጥለው በጋ ነው፣ በሚቀጥለው እንዲህ ነው፣ እንዲያ ነገር ሊፈጠር ይችላል፣ ቀድመን እንዲህ ነገር እናስተካክል፣ እንዲህ እናድርግ፣ እንዲህ መደረግ ያለበትን አሁን እናድርግ፣ ይሄ ወቅቱ አሪፍ ነው፣ እንዲህ በዚህ በዚህ ቢሆን እንዲህ ተስተካክለ ነው ብሎ ቀድሞ ነገሮችን አሬንጅ አድርጎ ማየት፣ የሚመጣው ከመሆኑ በፊት ቀድሞ ማየት መቻል፣ ይሄ አንዱ ራስን የመምራት ጥበብ ነው ማለት ነው። ነገሮች ከመሆናቸው በፊት አስቀድሞ መገመት፣ እንዲህ ሊሆን ይችላል፣ ላይሆን ይችላል፣ ኦፍኮርስ ግን ይሆናል ብሎ ማሰቡ የተሻለ ነው። ግልጽ ነው። ይሄን በደንብ ልታሰምሩበት ይገባል። ራሳችን የምንመራ ሰዎች ስንሆን ከትናንት ልምድ፣ ትናንትና ከነበረን ልምድ ተነስተን እንዲህ እንዲህ አድርጌ ነበር፣ ዛሬም ይሄ ነገር እንዲህ እንዳይገጥመን እንዲህ ብናደርገው ደግሞ የተሻለ ነገር ውጤት እናመጣበታለን፣ የተሻለ ፍሬያማ እንሆናለን፣ የተሻለ ስኬትን ማምጣት እንችላለን የሚል ነገሮችን በውስጣችን በደንብ ቀርጸን መያዝ አለብን። አርቀን ማየት ስንችል ነው ይሄን ማድረግ የምንችለው። ነገን በደንብ አጉልተን ማየት መቻል አለብን። በዛ ውስጥ ሲሆን ነው ነገሮች እያማሩ ሊመጡ የሚችሉት። ከዛሬ ወቅታዊ እውነታ ጋር በመነሳት እየመጡ ያሉ የወደፊት ለውጦችን የመተንበይ ብቃት ስናዳብር ብዙ ነገሮችን መቀየር እንችላለን፣ ብዙ ነገሮችን ማስተካከል እንችላለን፣ የተሻለውን ነገር ወደ ህይወታችን ማምጣት እንችላለን። ስለዚህ በእያንዳንዱ እንቅስቃሴዎቻችን ውስጥ ራሳችንን መምራት መቻላለን። ሰው ራሱን መምራት ሲችል ነው ብዙ ነገሮችን መቀየር የሚችለው። ራሱን የማይመራ ሰው ውስጥ በሰዎች ይነዳል፣ በጓደኛ፣ በቤተሰብ፣ በአስተማሪ፣ በብላ ብላ ብላ። በፊት እኮ እከሌ በጣም ጥሩ ሰው ነበር፣ አሁን ከነ እከሌ ጋር ሲውል እንዲሆነ ለምን ይመስላችኋል? ራሱን ማኔጅ ኮንትሮል ማድረግ ስለማልቻለ ወይም ራሱን መምራት ስላልቻለ ነው። በጓደኞቹ ተጽዕኖ ይወድቅና ሱስ ውስጥ ይገባል፣ ያልሆኑ ነገሮችን እንዲጀምር ያደርገዋል። በራሱ ግን መሄድ የሚችል ሰው እነዛ ነገሮችን ሪጀክት የማስወገድ የመከላከል ብቃቱ አለው። የሆነ ነገር ሲመጣ ኖ ይሄ እኔን አይመለከትም፣ ከኔ ጋር አይሄድም። ስሜታችሁን ፍላጎታችሁን ግን አልገድበውም፣ መብታችሁን ማድረግ ትችላላችሁ። ብዙ እህቶቻችን አንዷ ያልሆነ ወጣ ያለ ልብስ ከለበሰች እኔም እንደሷ መልበስ አለብኝ የሚሉ የሉ? በጣም ብዙ እኮ አሉ። ሌላም በቃ ሰው ራሱን መምራት ካልቻለ በሰዎች ይነዳል፣ የሰዎች ፍላጎት ማሟያ ይሆናል። ተቀላችሁ? ማሟያ። እንዲህ አይነት ሰው ከመሆን ፈጣሪ ይሰውረን ነው። ስለዚህ ራሳችንን በደንብ ኮንትሮል እናድርግ። በእያንዳንዱ ሁኔታዎች ውስጥ ከራሳችን ጋር እናውራ። ከኔ ውስጥ ያለው ጸጋ፣ ፈጣሪ የሰጠኝ ትልቅ እምቅ ችሎታ አለ፣ ሁሉም ማድረግ የሚችል። ከዛ ጋር ሆነን በደንብ ከራሳችን ጋር ዲስከስ አድርገን ብዙ ነገሮችን መቀየር እንችላለን። ስለዚህ በዚህ መልኩ ራስን የመምራት ጥበብን በደንብ እናዳብር። ሁኔታዎች ሲመጡ ሁሌም ለበጎ ነው ማለትን ልምድ ይኑረን። ቻሌንጆች ይኖራሉ፣ ፈተናዎች ይኖራሉ። እነዛን ግን በክህሎት በጥበብ እንወጣቸው። በመናደድ በመበሳጨት በቡግ በማለት የምታተርፈው አንድና አንድ በሽታ ነው። ሌላ ምንም የምናተርፈው ነገር የለም። ስለዚህ በሚጠቅመን ነገር ላይ ጊዜያችን እናዋል። ካገኘነው ሰው ጋር ሁሉ መናከስ እናቁም። ድንጋይ ተወረወረብን ብሎ ሁሉም ያንን ድንጋይ አንስቶ መወርወር አያስፈልግም። የተወረወረውን ጥበበኛ ሰው የተወረወረው ድንጋይ ሰብስቦ ቤት ይሰራበታል። ስለዚህ እኛም እንደዛ ነው መሆን፣ ጥበበኛ ሰዎች መሆን ያለብን። ስሜታችንን መቆጣጠር መቻል አለብን። በስሜት አንነዳ። በስሜት የተጀመረ ነገር በስሜት ይቆማል። በስሜት የተጀመረ ስራ በስሜት ያልቃል። ስለዚህ ነገሮችን በደንብ እናስተውልና እናከናውን። ስለነበረን ንጹህ ድንቅ ጊዜ አመሰግናለሁ። መልካም ጊዜ።